አሁን በአዲስ አበባ የጋራ መኖሪያ ቤቶች ትልቁ ችግር በከፍተኛ ሁኔታ ውሃ እየተለቀቀ አብዛኞቹ ነዋሪዎች የውሃ ቧንቧዎችን በመዘንጋት ሳይዘጉ ይቀሩና ውሃ በሚመጣበት ጊዜ በታችኛው ወለል ባሉ ቤቶች ላይ ከፍተኛ ጉዳትና እጅግ በጣም የሚያሳዝን ክፉ ሁኔታዎችን በንብረትም በሰዎችም ላይ ጉዳት እያስከተለ ይገኛል። ስለዚህ ይህንን ሁሉም የኮንዶሚኒየም ነዋሪዎች በሙሉ ይህንን ማሰብ አለባቸው። ይኸው እንደምንመለከተው ይሄ ውሃ እንግዲህ እስከ ታች ድረስ መጥቶ ብዙ ንብረት ቁሳቁስ በሙሉ አበላሽቷል። እንደምንመለከተው የቤቱ ጅፕሰም ሁሉም ነገር በጭቃጭቂቶ ነዋሪዎችን በክፉ ሁኔታ እየጎዳ ይገኛል። አሁን ይህ የምንመለከተው ከሁለተኛ ፎቅ ወደ አንደኛ ፎቅ የወረደ ኃይለኛ ውሃ ነው እና በአንደኛ ፎቅ ላይ የሚኖሩ ሰዎች ከፍተኛ የንብረትና የግለሰብን ጉዳት አድርሶባቸዋል። ይህን የምንመለከተው እንግዲህ የቤቱ የበር አካል እንዲህ በውሃ ምክንያት ተሸርሽሮ ተገንጥሎ ይገኛል። በዚህ ጉዳይ ሁሉም ሰው መማር ያለበት የውሃ ቧንቧዎችን ውሃ በሚጠፋበት ጊዜ ዘግተው መሄድ አለባቸው። አስታውሶ የማይዘጉበትን ምክንያት ደግሞ የመዘንጋት ሊሆን ስለሚችል አንዳንድ ምልክቶችን በማስቀመጥ ውሃ ሲጠፋ ጠፍቷል ነው ብሎ የውሃ ታፖችን ወይ ደግሞ መዝጊያና መክፈቻዎችን ክፍቱን ከመተው ይልቅ አስታውሶ መሄድ አለባቸው። አሁን ይሄ ነዋሪው በመዘንጋት ቧንቧውን ከፍቶ በመሄዱ ነው ይህ ችግር ሊከሰት የቻለው እና ይህ ችግር ደግሞ በተደጋጋሚ እየተከሰተ ይገኛል እና ከፍተኛ ሰዎቹ ውሃውን እንዲሁ ሲደቅኑ ነው ያደሩት። እንግዲህ በበጋ ውሃ እንደውም የሁለተኛው ክፍል ነዋሪዎች በወቅቱ አልነበሩም በቤታቸው ውስጥ። ስለዚህ ይህንን ሁሉ መከራ ሌሊቱን ሙሉ ሲያስተናግዱ አድረዋል ማለት ነው።